ሰላም ጤና ይስጥልን እንዴት ናችሁ? የዚህ ዩቲዩብ ተከታዮች ዛሬ ደግሞ አዲስ ኩዌሽን እስከ መልሳቸው ይዤላችሁ መጥቻለሁ። እንግዲህ ኤቭሪዴይ አክቲቪቲ የምናገኛቸውን ነገሮች በጥያቄና መልስ ይዤላችሁ መጥቻለሁ። ጥሩ ፕራክቲስ እንደምናደርግ ተስፋ አደርጋለሁ። እስከ መጨረሻው አብራችሁን ቆዩ። እንግዲህ ነምበር 1 አንደኛ what are you looking for? ምን ትፈልጋለህ ነው። what are you looking for? what are you looking for? ምን ትፈልጋለህ ወይም ምን ትፈልጊያለሽ ስንል ነው። I'm looking for my key ቁልፎችን እየፈለኩ ነው ስንል I am looking for my keys ቁልፎችን እየፈለኩ ነው ስንል ነው። looking ማለት እንግዲህ እዚህ ጋር መፈለግ ማለት ነው። I'm looking for my keys ካል ቁልፎችን እየፈለኩ ነው ማለት ነው። ነምበር 2 ሁለተኛ do you need anything? do you need anything? የሆነ ነገር ያስፈልገውታል ትፈልጋለህ ስንል ነው። ትፈልጊያለሽ ስንል do you need anything? የሆነ ነገር ያስፈልገውታል ስንል ነው። አክብሮት እናደርገው ነው። ኖ ታንክስ አይ አመሰግናለሁ እንላለን። ወይም ደግሞ የስ ብለን የምንፈልገውን ነገር እናስቀምጣለን። የስ አይ ኒድ እንልና ለምሳሌ የስ አይ ኒድ ፉድ የስ አይ ኒድ መኒ ልንል እንችላለን ማለት ነው። ነምበር 3 ሶስተኛ አር ዩ ካሚንግ ዊዝ አስ ከኛ ጋር ትመጣለህ ወይም ትመጫለሽ ስንል አር ዩ ካሚንግ ዊዝ አስ እንላለን። አር ዩ ካሚንግ ዊዝ አስ ከኛ ጋር ትመጣለህ ወይንም ደግሞ ከኛ ጋር ትመጫለሽ ወይንም ደግሞ ከኛ ጋር ትመጣላችሁ ስንል ነው። ከኛ ጋር ማለት አስ ነው። አር ዩ ካሚንግ ዊዝ አስ ዊዝ አስ ማለት ከኛ ጋር እንደማለት ነው። መልሱ ምን ሊሆን ይችላል? የስ አይ አም ካሚንግ አዎ እየመጣው ነው። የስ አይ አም ካሚንግ አዎ እየመጣው ነው ማለት ነው። እየተከተለ ነው። ሶ ካልፈለጉ ደግሞ ኖ አይ ዶንት ዋንት ቱ ካሚንግ ዩ ማለት እንችላለን። ከእናንተ ጋር መምጣት አልፈልግም ስንል ኖ አይ ዱ ኖት ዋንት ቱ ካም ዊዝ ዩ እንላለን ማለት ነው። ነምበር 4 አራተኛ ሃው ቶል አር ዩ እንላለን። ቁመት ስንት ነው ስንል ነው። ሃው ቶል አር ዩ ቁመትህ ስንት ነው ቁመትሽ ስንት ነው ስንል ነው ምን እንላለን? አይ አም 170 ሴንቲሜትር እንላለን። ወይም ደግሞ አይ አም 1.70 ሜትር እንላለን። 1.7 ማለት እንችላለን። ወይም 1.7 ሴንቲሜትር ነኝ እንላለን ማለት ነው። ሶ ይሄ በሴንቲሜትር ነው። ሶ ሜትር ጋር ዩኒቱ 1.7 ካረግነው ደግሞ ኤም እናረግና ዩኒቱን 1.7 እንላለን። ወይም ከዚህ ጋር ደግሞ አይ አም 170 ሴንቲሜትር ማለት 1 ሜትር ከ70 እንደማለት ነው። ነምበር 5 አምስተኛ how much does it weight? how much does it weight? ምን ያህል ይመዝናል ስንል ነው። weight ክብደት ነው። ምን ያህል ይመዝናል ምን ያህል ነው ክብደቱ ስንል how much does it weight? ስለዚህ እኛውን የጠየቅናለው ነው የሰው አይደለም። how much does it የተባለው የሆነ እቃ ሊሆን ይችላል እህል ወይም ነገር ቡናም ሌላ ነገር የምናስመዝነው ነገር ነው። የምናስመዝነው ነገር ማለት ነው። how much does it weight? ምን ያህል ይመዝናል ነው። ለምሳሌ how much does she weight ብንል የሷ ክብደት ምን ያህል ነው ምን ያህል ትመዝናለች ነው። ግን it ስለሆነ it weight ከተባለ ለእቃና ለነገሮች ነው። so how much does it weight ካለ ምን ያህል ይመዝናል ምን ያህል ትመዝናለች ክብደቱ ስንት ያህል ነው ለማለት ነው። እሱ መልስ ምን ይሆናል? it weighs about 20 pounds ይላል። ወደ 2 ኪሎ ግራም ይመዝናል ማለት ነው። it weighs about 2 ኪሎግራም ከ2 ኪሎ ግራም ይመዝናል ስንል ነው። ነምበር 6 ስድስተኛ what would you like to eat? what would you like to eat? ምን መብላት ትፈልጋለህ ስንል what would you like to eat? ምን መብላት ትፈልጋለህ ወይ ምን መብላት ትፈልጊያለሽ ስንል ነው። what would you like to eat? what would you like to eat? ምን መብላት ትፈልጋለህ? I would like to ፒዛ እፈልጋለሁ ወይ I would like እንልና የምፈልገውን ፉድ እናስቀምጣለን። I would like ፒዛ I would like ክትፎ I would like እያልን የምፈልገውን ምግብ እናስቀምጣለን ማለት ነው። ነምበር 7 why did you do that? ለምን እንዲህ አደረክ ስንል ነው። why did you do that? why did you do that ማለት ለምን እንዲህ አደረክ ነው። የሆነ ነገር አደረገና ያንን ሰው what did you do that ካልክ ለምን እንደዚህ አደረክ ይሄን ለምን ይሄን ሰራህ ስንል ነው። already this sentences past sentence ነው። the action is before ስለዚህ አክሽኑ ቀደም ብሎ የተደረገ ነገር ነው። already cut stop so what did you do that ካል ለምን እንዲህ አደረክ ብለን ስንጠይቅ ነው። the answer I had my reasons ምክንያቶች ነበሩኝ ነው። I had my reasons ማለት ምክንያቶች ነበሩኝ ነው ማለት ነው። ምክንያቶች ነበርኩ እንደዚህ ያደረኩበት ምክንያት ስላለኝ ነው እንደማለት ነው። ምክንያቶች ነበሩ ማለት I had my reasons። ነምበር 8 ስምንተኛ did you like the movie? ፊልሙን ወደድከው ማለት ነው።
ዲድ ዩ ላይክ ዘ ሙቪ ፊልም አይተህ ከመጣ በኋላ ጓደኛ ምን ልትለው ይችላል? ዲድ ዩ ላይክ ዘ ሙቪ ፊልሙን ወደድከው ማለት ነው። ዲዩ ሳይሆን ዲድ ፓስት ነው። አይተን ከተመጣም በኋላ ነው። ሶ ዲድ ዩ ላይክ ዘ ሙቪ ፊልሙን አይተኸዋል ወደድከው ማለት ነው። ፊልሙን ወደድከው? የስ ኢት ዋዝ ኢንጆይብል አዎ ማለት ነው። የስ ኢት ዋዝ ኢንጆይብል አዎ አስደሳች ነበር ነው። ኢት ዋዝ ነው። ኢት ኢዝ አላልንም። ኢት ዋዝ ኢንጆይብል አስደሳች ነበር። ኢት ማለት ፊልም ስለሆነ ኢት ያልነው ለዛ ነው። ፊልሙን ነው። ወዝ ደግሞ ፓስት መሆኑ ነው። ያው ኢንጆይብል ማለት መደሰት ነው። ኢት ዋዝ ኢንጆይብል አስደሳች ነበር ስንል ነው። ነምበር 9 ዘጠነኛ ዋት ዲድ ሂ ሴይ ዋት ዲድ ሂ ሴይ ምን አለ ስንል ነው። እሱ ምን አለ ስንል ዋት ዲድ ሂ ሴይ ምን አለ ብዬ እንግዲህ የሆነ ጓደኛዬን እሱ ምን አለ ስንል ነው። ዋት ዲድ ሂ ሴይ ምን አለ የሆነ ነገር ተናግሯል። እኔ ግን አልሰማሁትም። ኦልሬዲ ፓስት ነው ይሄን። ሶ ዋት ዲድ ሂ ሴይ ካል ምን አለ ምን እንላለን መልሱ ከዛ በኋላ ሂ ሴድ ኢት ዋዝ ግሬት በጣም ጥሩ ነው አለ። ሂ ሴድ ኢት ዋዝ ግሬት በጣም ጥሩ ነው አለ። ሂ ሴድ ማለት እኔ ነው ያልኩት። እሱ ግን ምንድን ነው ያለ? ኢት ዋዝ ግሬት ነው ያለ። ኢት ዋዝ ግሬት ነው። እኔ ስናገር ምን እላለሁ? ሂ ሴድ ኢት ዋዝ ግሬት በጣም ጥሩ ነው አለ። እሱ በጣም ጥሩ ነው አለ ማለት ነው። ሂ ሴድ ስንል ሂ ሴድ ሳይሆን ሂ ሴድ እሱ ያለው ኢት ዋዝ ግሬት በጣም ጥሩ ነበር ነው ያለ። በጣም ጥሩ ነበር እንደማለት ነው። ኢት ዋዝ ግሬት ማለት በጣም ጥሩ ነበር ስንል ነው። ነምበር 10 አስረኛ when will it be ready መቼ ዝግጁ ይሆናል ነው። when will it be ready መቼ ዝግጁ ይሆናል። so this question is future tense the action is next or በሚቀጥለው ሲሆን ነው the future ሲሆን ነው። so will የተጠቀመው ዘለ ነው። when ማለት መቼ ነው። መቼውን የተማለው when will it be ready መቼ ነው ዝግጁ መቼ ዝግጁ ይሆናል ነው። ይሄ ማለት ኢት የተባለ ለቃ ወይም ለማሽን ወይ ለነገሮች ነው። ሶ መልሱ ምን እንላለን? it will be ready soon በቅርቡ ዝግጁ ይሆናል ስናው it will be ready soon soon ማለት በቅርቡ ማለት ነው። ሶ it will be ready soon ካል በቅርቡ ዝግጁ ይሆናል ስንል ነው። ነምበር 11 11ኛ is it expensive ውድ ነው ስንል ነው። ለምሳሌ የሆነ ዕቃን ገዝቼ is it expensive እንላለን። ውድ ነው ወይም የሆነ ዕቃ it's expensive ውድ ነው በሌላ ሰው ልጠይቅ እችላለሁ ማለት ነው። ሰው ውድ ከሆነ ኖ it is reasonable ይላል። ኖ it is reasonable ማለት አይደለም ምክንያታዊ ነው ወይም አሪፍ ነው። reasonable ማለት ምክንያታዊ ነው ወይም ደግሞ ኳሊቲ ጥሩ ነው እቃው አሪፍ ስለሆነ ነው እንደማለት ነው። ኤክስፔንሲቭ ከሆነ ደግሞ ከሆነ yes it is very expensive እንላለን። yes it's very expensive ወይም ደግሞ yes it's so expensive እንላለን። ወይ በጣም ውድ ነው እንደማለት ነው። ነምበር 12 12ኛ with calling ማነው የደወለ ወይም ማነው የጠራኝ እንደማለት ነው። ኮል ማለት ለስልክ ከሆነ መደወል ነው ወይም ጥሪ መጥራት ነው። ሶ with calling ካል ማነው የጠራኝ ማለት ነው። with calling ማለት ማነው የተጣራው ማለት ነው። ማነው የደወለው እንደማለት ነው። it's me ጆን እኔ ነኝ ማለት ነው። it's me ማለት እኔ ነኝ ማለት ነው። ጆን ብሎ ስሙን ይገልጻል ማለት ነው። ነምበር 13 13ኛ where should I put this where should I put this ማለት ይህን የት ላስቀምጠው ማለት ነው። where should I put this ይህን የት ላስቀምጥ ነው። where ማለት ቦታ ነው። should I put this ማለት should ማለት የት ለማስቀመጥ ማለት ነው። ስለዚህ የት ማስቀመጥ አለብኝ እንደማለት ይህን የት ማስቀመጥ አለብኝ እንደማለት ነው should ሲሆን ማለት ነው። ከዛ በኋላ መልሱም ሊሆን ይችላል put it on the table አለው። put it on the table ጠረጴዛው ላይ አስቀምጠው። put አስቀምጥ it ማለት የያዘውን ነገር ነው። on ማለት ከጠረጴዛው ላይ እንደማለት ነው። ስለዚህ on የሚያገለግለው በላይ እንደማለት ነው። put it on the table put it on the table ጠረጴዛው ላይ አስቀምጠው ነው። በዛው በሌላ ጊዜ በኦን ባይ እና እንደዚህ የሚባሉት ፕሮፖዚሽኖችን ይዤላችሁ በሌላ ቪዲዮ እመጣለሁኝ። ነምበር 14 14ኛ what's your address አድራሻ የት ነው እንደ what's your address ወይም ደግሞ where your address እንደማለት ነው። where is your address የት ነው አድራሻ ወይም ደግሞ what's your address ማለት ነው። ነምበር 15 15ኛ how's your family ቤተሰቦችህ እንዴት ናቸው ስንል how is your family how is your family how is your family ቤተሰቦችህ እንዴት ናቸው ቤተሰቦችሽ እንዴት ናቸው እንላለን። the answer they are doing well they are doing well ማለት they are doing well thank you ደህና ናቸው ስንል they are doing well አመሰግናለሁ ስለጠየቀኝ አመሰግናለሁ እንደማለት ነው። they are doing well thank you ካል
ደህና ናቸው አመሰግናለሁ ማለት ነው። ነምበር 16 16ኛ do you work here እዚህ ትሰራለህ ስንል ነው። do you work here እዚህ ትሰራለህ ብለን ስንጠይቅ ነው። እዚህ ትሰሪያለሽ ስንል ነው። ምን ሰራ ከሆነ yes I do እንላለን። yes I do አዎ እሰራለሁ ማለት ነው። አሁን ደግሞ ማን ሰራ ከሆነ no I don't work here እላለሁ። no I don't work here ማለት እዚህ አልሰራም እንደማለት ነው። ነምበር 17 17ኛ what's your last name what is your last name የአያት ስም ማን ነው ስንል ነው። ላስት ኔም ከተባለ የአያት ስም ማለት ነው። የመጨረሻ ስም ሳይሆን what's your last name ከተባለ የአያት ስም ማን ነው ነው። ከዛ my last name is ወርድ ትላለህ ማለት ነው። my last name is Smith የአያቴ ስም ስሚዝ ነው። my last አያት ማለት ስለሆነ my last name is Smith ወይ ደግሞ እንደዚህ my grandfather name is እንደማለት ነው። ስለዚህ አያቴ ስም ስሚዝ ነው። ነምበር 18 18ኛ what kind of music do you like ምን አይነት ሙዚቃ ነው ትወዳለህ ስንል ነው። what kind of music do you like ምን አይነት ሙዚቃ ትወዳለህ? what kind of music do you like I like pop music እወዳለሁ ስንል I like pop music ሙዚቃ እወዳለሁ ስንል ነው። ነምበር 19 19ኛ when are we leaving መቼ ነው የምንሄደው? when are we leaving መቼ ነው የምንሄደው? ታይም ነው የተጠየቀው። we are leaving at 5 p.m ከቀኑ 5 ሰዓት ላይ እንሄዳለን። we are leaving at 5 p.m ከቀኑ 5 ሰዓት ላይ እንሄዳለን። 5 p.m ማለት ከሰዓት በኋላ ስለሆነ ከቀኑ 5 ሰዓት ላይ እንሄዳለን እንደማለት ነው። ነምበር 20 ሃይኛ how was your day ትባላለህ። ቀን እንዴት ነበር? ውሎ እንዴት ነበር ስንል ነው። how was your day ቀንህ ወይም ደግሞ ውሎህ እንዴት ነበር ተብለህ ስንጠየቅ ነው። the answer it was good እንላለን። thanks ጥሩ ነበር it was good ካል ጥሩ ነበር እንደማለት ነው። it is አንልም ምክንያቱም ሰውየው ውሎ መጥቷል ቤት ነው እንዳይጠየቅ ነው። ውሎውን ፓስት ስለሆነ it was good እንላለን። it was good thanks ጥሩ ነበር አመሰግናለሁ ብለን እንመልሳለን ማለት ነው። እንግዲህ ዛሬው ቪዲዮአችን ፕራክቲስ ላይክ ዚስ እንደወደዳችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ደህና ሆኖ ሀሳብ አስተያየት አቀራረብ ኮሜንት ካላችሁ ኮሜንት ላይ አስቀምጡልኝ አስተካክላለሁኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ሰላማችሁ በዚህ ይሁንልኝ። ቻው